ከትዳር በፊት አይደል እንዴ ምንድነው ያ ነገር እንዴ ምንድነው አብጃ ምንድነው ቆይ እንደው ማራራ ፍሽራራ እንኳን አንተ እንደው ማመሰግናለሁ እንደው ሁለት ምስክሬ እንደው ሲሽራ ምንከላለ መልስልሃል ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን ዛሬም ፈፈሽ ብለን ያው ፓርክ ውስጥ እንገኛለን። ፓርክ ውስጥ እንግዲህ የተለያዩ ሰዎች ጥንዶች እና የተለያዩ ሰዎች ስለሚመጡ እዚህ ሰው ለማንገት በጣም አሪፍ ነው የሚሆነው። ዞር ዞር እያልን እንፈልግና እነሱ ጋር ጭር ቆይታ እናደርጋለን። ጌም እንጫወታለን። እንደዚሁም አዝናኝ ቆይታ እያደረግን እንደዚሁም ደግሞ ቺት እያደረጉ ታማኝ ያልሆኑ ሰዎችን እያጋለጥን በደንብ ወደፊት እንሄዳለን ማለት ነው። እስቲ ዞር ዞር እያልን ሰው እንፈልግ ወደዚህ አካባቢ። እዛ አካባቢ አንድ ካፕሎች አይቻችኋለሁ፣ እነሱን እንሞክራለን። ወደዛ አካባቢ ካፕሎች አሉ፣ እነሱን እዚህም ቢካሉን እነሱን መሞከር እንችላለን። እስቲ ሰላም እንዴት ናቸው? ሰላም ነው። አቁበትኳችሁ ይቅርታ። አንድ አምስት ደቂቃ ፈቃደኛ ከሆናችሁ አንድ አምስት ደቂቃ አጭር ዩቲዩብ ቪዲዮ እየሰራን ነው፣ ጌም እንጫወታለን። ከእናንተም ደግሞ ተሞክሯችሁን ወደ እኛ ታካፍሉ እና ለኦዲንሱ ታካፍላላችሁ። ትንሽ አንድ አምስት ደቂቃ ቆይታ እናደርጋለን ፈቃደኛ ከሆናችሁ። ችግር የለውም አይደለ? በጣም አሪፍ። እሺ ጨዋታችን የሚሆነው ትሩዝ ኦር ዴር ነው የሚሆነው። አንተ እሷን ጠይቀታለ፣ እሷ አንተን ጠይቀሃለች። እርስ በርስ ነው የምትጠያየቁት። የሆነ የከነከናችሁ ነገር ካለ ማወቅ የምትፈልጉት ነገር ካለ ማዘዝም ትችያለሽ። የሚያዝናነሽ ነገር እንዲዘፍንልሽ እዚህ ጋር ደስ ያለሽ ነገር፣ አንተም እንደዛው እሷ ማድረግ የምትፈልገውን ነገር መጠየቅ የምትፈልገውን ነገር ማዘዝ ትችላለ። እምቢ ማለት አለማድረግ ትችላላችሁ። እሷ ስትጠይቀ አለመመለስ ትችላለ፣ ግን ተሸናፊ ትሆናለ። ለሁለት ሺህ ብር ተሸናፊ። ለማሸነፍ ነው የምትጫወቱ ማለት ነው። ለዛሬ ጠላት ላደረጋችሁ ነው። ዝግጁ ናችሁ? በደንባ በጣም አሪፍ። እሺ ስለዛ ጥያቄው ገብታችኋል። ትሩዝ ኦር ዴር የሚሆነው መጠየቅም ማዘዝም ትችላለ፣ እሷን ደስ ካለ መጀመር ትችላለ። ስለ ጨዋታው ገብታችኋል? ከማን እንጀምር ታዲያ? ሽልማት አለው። ሁለት ሺህ ብር ሽልማት አለው። እኔም ጀምርስ ለማሸነፍ ማለት ነው። እሺ ከኔ ምን እንትወጃለሽ? ቶሎ ብላ ነው የመለሰችልኝ። ስለዚህ ከእሱ ልጅ በጣም የምትወጂው ባህሪ ምንድን ነው? ጸባዩ ረጋ ያለ ነው። በጣም አሪፍ። ስለዚህ በጣም የምትወደለን ነገር ባህሪን ነው። ባህሪን እንዳትቀይረው፣ ጸባይን እንዳታበላሽባት። በጣም አሪፍ። እሺ ወደ አንቺ እንሄድ። እሺ እኔ ለፍቅረኝ ስትል ምን አይነት ደረጃ ልትሄድ ትችላለህ? እኔ ላለማጣት ምን ያህል እንደ እንትና እንደ ታይታኒክ ላይ ማን ያለው እንደ ወይ እንደ በዛብህ ትሆንልኛለህ ወይ ነው አይደለ? ለፍቅራችንን ምን ያህል ትሄዳለህ? እንግዲህ ከባድ ጥያቄ ነው፣ በጣም ከባድ ጥያቄ ነው። ግን በተቻለኝ አቅም በቃ የምችለውን ነገር አደርጋለሁ። እንግዲህ ፈጣሪ እስካለ ድረስ ያው በቃ እስከ እድሜ ልክ የምችለውን ነገር አደርጋለሁ። አንቺን ፍቅራችንን ለማቆየት አንቺን እኔ ጋር ለማድረግ ፍቅራችንን ለማቆየት ምን ነው ስትል በቃ ለፍቅራችንም ለአንቺም ስል የምችለውን አደርጋለሁ። በቃ ሌላ ምለው ነገር የለኝም። ስለዛ ግን ምን ያህል ትሄዳለህ? ምን ማለት ምን ድረስ ትሄዳለህ? እንደ በዛብህ እስከ ሞት ድረስ እንዳለሳ። ስለዛ እንዴት ነው ረገጠልሽ? ልብሽ መልስሽን በደንብ አግኝሽ? ዛ በደንብ ነው የሚሄድልሽ ነው። በጣም አሪፍ። እሺ ደስ ብሏታል። ደስ ብለሽ ነው? ምንድን ነው ቀይ ነው? አይ አልጠበኩት ስለሆነ ነው። ኦኬ ምን የሚልሽ መስሎሽ ነበር? አይ አለ አይደል፣ በቃ እነዚህ አልጠበኩት ስለሆነ ነው ደስ ያለኝ ከልቤ። ምንድን ነው ኤክስፔክት አደረግሽ ነበር? ምንድን የሆነ በቃ አለ አይደል እንደዚህ ይሆንልሻለሁ ምናምን አይነት ነገር ነበረ፣ ግን ያልጠበኩት ስለሆነ ደስ ይላል። ኦኬ ደስ ስላለሽ እኛም ደስ ብሎናል። አንተም ደስ ብሎሃል? እሺ በጣም አሪፍ። ወደ አንተ እንምጣ። እሺ ጠያቂ አንተ ነህ። ማዘዝም ስላለ መጠየቅ ምትላለ፣ ግን ደግሞ ደፈር ያለ ይሆናል አይደለ? ሁለት ሺህ ብሩን ለማግኘት እኔ እስከ ሞት እሄድልሻለሁ ብያለሁ እንግዲህ። ስለዚህ አንድ የፍቅር ዘፈን ዝፈኝልኝ። ዋው ዋው! እስኪ ድምፅሽ ይፈተን። እምቢ ማለት ትችያለሽ። እምቢ ማለት ትችያለሽ። መቀየር ነው የለም። እምቢ ማለት ትችያለሽ፣ ግን ተሸናፊ ነው የምትሆኝ። አንድ ነጥብ አስመጣሽ። እምቢ ካለሽ አሸነፍ እንጂ ምንም ምጥመ የሚባል አሸነፍኩ ነው እና ይሰጣል። አረ እንዳትሸነፍ ሞክሪ። አነስ ያለች ጀመር ብቻ ለእሱ መጥኗል ምትሆን
ለሱ የሚያጠለው ዘፈን የሀገርም አድርግ ከፈለ የጀግነት ክብር ነው። በቃ ይቀየርልኝ። ሌላ ተሸነፍሽ ማለት ነው። እንደዚህ ለትሽ ከሆነማ እሺ፣ ከምሸነፍስ አላንጎራጎርም። ግን እንደዚህ እሺ፣ ምን የሚለውን ዘፈን የቬሮኒካ ጥፍጥ አለኝ ንግግር የሚለውን ጋብዣዋል። አንተ ጋብዝልኝ። እንደዛማ አይደለም። አሳ ትንሽማ ትይዋለሽ። አረ ትንሽማ ትይዋለሽ። ግዴታ ነው ያለበዛ ትሸነፊያለሽ። በዛው ኦዲየንስንም ታዝናኝበታለሽ። በቃ አውቄ ልሸነፍ፣ አውቄ ልሸነፍ። አይ በቃ ሞክሪው። አንድ ሁለቱም መስመር ስቲዋን። ሌላ ጥያቄ አጥተነኝ ነው ጠይቂ። ምን ችግር አለው? አንቺ ቤት ላይ ትዘፍኛል። ለምንድን ነው እዚህ ሽኮረ የሚያለሽ እንዴ? በቃ ሞከረ ማለት ነው ይለው ያን ነው እሱ ብቻ ነው ያለው። እሺ እሺ፣ ጥያቄ ልቀይርላት። አዎ ይቀይር። እንደዛ ከሆነማ ብዛት ሸነፍ ብትሰጣ አሸነፍ የነበር ግን በቃ ምን ላድርግ ትቀይር። እሺ ያው በልመና ማለት ነው እንዳትሸነፍ ምናምን በሚል ወይ ትሸነፍ ያለሽ ይሰጠው ለሱ ብር እኮ ነው። ማሸነፍ ትፈልጊያለሽ? እሺ ቀላል ጥያቄ። እሺ የምትወጂው ሰፈር አዲስ አበባ ከሰፈርሽ ውጭ ከአንቺ ሰፈር ውጭ እና ደግሞ ለምንም በዛው ለምን በዛው ለቡ ሰፈር በጣም ነው የምወደው። ለቡ ለምን ደስ የሚል እኔ እዛ ሲሄድ ደስ የሚል ስሜት ነው የሚሰማኝ። አየሩ ደስ ይላል። ጋጋታ የበዛበት አይነት አይደለም። ጭር ያለ ነው። ለዛ ነው እዚያ አካባቢ ያገኘናችሁ። የእሷ ምርጫ ነው ማለት ነው ቦታው። ተንከራተትከ የሆነ ታክሲ መን አረና ብዙ ውስጥ እንግባ ማለት አምኜበት። ለምንድን ነው ግን ለቡ በጣም ደስ ያለሽ? የሆነ በቃ ደስ የሚል ስሜት ይሰማኛል። እዛ ሰፈር ላይ ሲሄድ ጸጥ ያለ ነው። ጋጋታ የበዛበትም እንደሌላ ቦታ ወጣም ያለ ጫፍ ላይ ምናምን ስለሆነ ደስ የሚል ነው ለቡ። ስለዚ በጣም የምትወድበት ቦታ ለቡ። እንግዲህ ትናንት ስታስብ ወደዛ አካባቢ መከራየት ላይ ቀርለ። አይ መከራየቴ ነው በቃ ወደ ለቡ ወደ ለቡ። በጣም አሪፍ። እሺ ወደ አንቺ እንምጣ። እሺ እዚህ ጋር አሁን ተነስተን ታገቢኛለሽ ወይ ብለህ ትጠይቀኛለህ። ያብድ ነው። በኋላ ወደፊት ልምድን አይታ ከዚህ ሀሳቧ ልቀይር ነው። ተንበርክቼ ነው ደስ ካላለኝ እምቢ ልልም እችላለሁ እኮ። እሱን ነው እኮ የምለው። ወደፊት ቴስት እያደረገችብህ ነው የሚሆን። ስለዛ በደንብ ተዘጋጅተን። አይ ችግር የለም። አይ ሲጀምር ቀላል ነገር ነው ለኔ። የለቡዋ ንግስት ለቡን ቤት ተከራይ ማሉ ገዝቼ ይሆናል ከዛሬ አንድ አስር አመት ምናምን በኋላ። እንግዲህ ከአስር አመት በኋላ ማን ነው ከአምስት ሶሪ ይቅርታ ይቅርታ፣ ችግር የለም። የለቡዋ ንግስት ታገቢኛለሽ ወይ? በደስታ አይደ በጣም ያስጨንቃል። ግን እንዲህ ምድርአቴት መጀመሪያ ተዘጋጅተህበታል እ ተዘጋጅተህበታል እንዲ መጀመሪያ አይ አልተዘጋጀ ምን እዘጋጃለሁ ደግሞ። አሪፍ ነው አሪፍ ነው። ተመችቶሻል? አመሰግናለሁ። ይጋባል ነው ቀላለው ብዬ ነበር፣ ግን ከባድ ጥያቄ ነው በእውነቱ። አይ እንትን አንተ ያልኩ ራስ አሪፍ አደረኩ። የለቡዋ ንግስት አስር አመት በኋላ ነው አስበህ አሁን ከዛ በኋላ ያኔ ላይ ጥንበክ እንግዲህ እንደዛ ብዬ አስብ አደረ ይሻልሽ። በጣም ቴንኪው አመሰግናለሁ። ያኔ ምሽ ቤ ያኔ ምሽ ሳብሽ እንዳትቀይር በጣም አሪፍ። እሺ ወደ አንተ እንሂድ። ወደ እኔ እኔማ ከብደዋለሁ። እንደው ከእኔ ውጭ ለምትፈልጊው ሰው ደውለሽ እወድሃለሁ በይ። ድጋሚ መልሶ እወድሻለሁ ማለት አለበት። ድጋሚ መልሶ እወድሻለሁ ማለት አለበት። እንዴት ነው ጥያቄ? እሱ መልሶ እወድሻለሁ ማለት አለበት። እሱማ ሌላ ነገር ነው ማለት ነው። ይህ ምንድን ነው? በቃ አለሽም አላለሽ አንቺ። ስለዛ ደውለሽ የፈለግሽ ሰው ጋር እወድሃለሁ ትይዋለሽ። እሱ መልስ እንሰማዋለን እንሰማዋለን አብረን። ወይኔ ውዴ፣ ስልክ የለም ስልክ የለም። ማለት ስልክሽን ታሽ የለም
ወይኔ እበድዬ ነው። እስቲ አስደውለኝ ስልክን ስጠኝ። ባላንስ አለው ብለሽ ነው? ስልክ ባላንስ የለውም። ወይኔ በእግዚአብሔር የጥዬው ነው። የት ቤት ጥለሽ ነው? ቦርሳ ስር ነበር? አይ አላውቅም፣ እንዳረኩ ነበር የማስታውሰው። እስቲ ትደውይበታለሽ? ላስደውልሽ? እስቲ አስደውለኝ። ይዘሽ ነበር ነው? አታስታውሽም? ይዤ እንደወጣሁ ነበር የማስታውሰው። እኔ እንጃ። አይነሳ ሊቦ ስለት ነው እንጃ። ሄሎ እማ፣ እንዴት ነሽ? ቤት ነሽ እንዴ? ቤት ነሽ እንዴ? ስልኬን ቤት ጥዬ ወጥቼ ነው። እኔ እንጃ። እኔ ተሰረቁ ብዬ ላብድ እኮ ነው እዚህ። ያው ታውቂ የለ ወይ ምንድን ነው የምታፈጠረ? ቤብ ሰቶኝ ና ጊፍት ቤብ ሰቶኝ ነው ጊፍት ጌታን እና እኔ ጌታ አመጣለሁ። ማ የሱ ስልክ ነው? አዎ እሱን የሰጠኝ እኮ ባለ ነው። እመቤቴን እሱን የሰጠኝ። እንዴ አንቺ ጉድ እኮ ነው ያለው እዚህ ስልክ ውስጥ። ምን ሆነሽ ነው? አላየሽም እንዴ እስከዛሬ? ማለት እዚህ ወደዛ አላየሽም እስከዛሬ? ኧረ እኔ ምንም አላየሁም። እንዴ ምንድን ነው ቆይቷል ከሰጠሽ? አዎ ኧረ ኢየሱስ እናቴ የሌለ ነገር በቃ ጠይቅኝ። ውስጥ አለ ወይሱ ድንገት አይቼልም ማለት የኔን ስልክ ታውቂዋለሽ አይደል? እንዴ ምን ማለት ነው? ስማጉድህን በጣም እንደሚያፈቅሩ በቃ እንደምን እንጃ። እሷም እሱም የሚያወሩት ነገር በቃ የሌለ ይገርምሻል። አንቺማ ምንም ፍቅረኛ ተባልሽ እናቴ። ከስልኬ ውጪ እዛ ስልክ ላይ የተደወለው አየሽ? ማለት ዝም ብለሽ መጥተሽ ስልክሽ እዩ በደንብ ስልኩን በደንብ እዩ አንተ አቤ ምንድን ነው ስጀምር? ምንድን ነው ስልክ የሰጠኝ ስልክ የማን ነው? እኮ ረጋብሽ ነገርኛ። ስልክ የኔ ራስ ከመገኑ ተወሮ ስልክ ላይ ከኔ ውጪ ማለት ነው። ከመገኑ ተወሮ። ቆይማ ቆይ ደውልሻለሁ። ቆይ ንገረኝ፣ ከመገኑ ተወሮ። አንተን እኮ ነው የማወራው። ረጋቤ እንደምን ሆነሽ? አላልሽ? ምንድነው? የማን ነው? የማንን ስልክ ነው የሰጠኝ? የራሴ ስልክ ነው። እና ከመገኑ ብር ስቶሪ ነበር ስልኩ ላይ የማን ቮይስ ነው? የማን እንትን ያል ከኔ ጋር በምትወረው ሰዓት አልገባንም። ቀለ መፍሰጅ ነው። አንደኛ ከሰው ጋር ነሽ ረጋቤ። ምንድነው ረጋ ማለት አይደለም። ንገረኝ፣ ምንድን ነው? ማን ነው ከኔ እኩል ሰዓት ላይ የምትወረው ስልኩ ላይ ከመገኑ ቮይስ የምትላላከው ስልክ ላይ? ንገረኝ። እኔ ፍቅር ምናምን ብለህ የምትወረው ማን ነው? ስልኩ ላይ ነው ያለው። ከሌላ ሰው ጋር ሲያወራ አለን ያለችሽ ቮይሱ ላይ? አዎ እንደዛ ነው። ቆይ በእናትህ ንገረኝ፣ ንገረኝ፣ ከማጋ ነው የምታወራው? እንዲህ ከብዙ ሰው ጋር አወራለሁ በስራ አይደለም፣ በስራ ምናምን አይደለም፣ በፍቅር ያወራት ማንን ነው እዛ ስልክ ላይ ከኔ እኩል ሰዓት ላይ ማለት ነው? ደውልሻለሁ ብለህ ዘግተብኝ ያወራት ማናት? ቮይስ እኮ ነው የሰማችሁ። እቴ እኮ ናት ባንዲ ቄሬር። ታዲያ በዚህ ነገር መጀመሪያ መረጋ ቮይስ ሪከርዱን አግኝታ ነው? አዎ መጀመሪያ ስልኩን እሱ ነበር የሰጠኝ እና ስልኩ ላይ እሷ ስትጎረጉረው አግኝታ ነው በፊት ሲያወራ ከኔ እኩል እደውልሻለሁ ብሎ ዘግቶብኝ ያወራትን አግኝታ ነው። ማናት? ምንድን ነው? የውሸት ነው እንዲያሁን እያሳየኝ የነበረው ምንድን ነው? ረጋቢያ ምንድን ነው እንደዚህ የምትሆኝ? አንቺ ምን ሆነሻል? እንዲ እኮ ምንድን ነው? ንገረኛ፣ ረጋ እንድን ንገረኛ፣ ያን ነገር አስረዳኝ ለኔ። ምንድን ነው? አንደኛ ምንም ያደረግኩት ነገር የለም። እኔ ምንም ካላረክ ምንድን ነው የሚለው ስልኩ ላይ ምንድን ነው ያለው? ሳይ አይዛምት ነገር ምንድን ነው? እሺ በምን ልረጋጋ? እሱን ነገር አስረዳኝ እና ልረጋጋ። እኔ እኮ ይገርምኛል፣ ይሄ ነገር ይገርምኛል። አይደለም ያንተ ስራ እኮ ነው ያሉ ምንም ያልመሰለ አሁን አንተ አሁን ምን ስናወራ ነበር ከደቂቃዎች በፊት? ባንዲ ቄሬር ማለት ምን ይባላል? እኮ ምንድነው አስረዳኛ። ይኸውልሽ ስልክ ላይ ለብዙ ሰው ልደውል ይችላሉ። ስለዚህ እኔ በጣም አታስጨንቂ። ያ ምንድን ነው እንደዚህ እንዲህ ማለት ነው? እኔ ፍቅር እያልክ ነው ከብዙ ሰው ጋር ምታወራው? ፍቅረኛ ነች ነው ማለት ነው? እሷ ፍቅረኛ ነች እና ሌላ ሰው ማውራት ምን ይሉታል ነው ደግሞ? ይህን ፍቅር እየተባለ ምናምን በቃ እንዲህ ከትዳር በፊት አይደል እንዲህ ምንድነው የነገር ምንድነው ካብጃ ምንድነው ከምባል አንተም እንደውም አመሰግናለሁ። እንደው ሁለተኛ ስልኬ ላይ እንዳይደውል ስልኬ ላይ መልክልሃለሁ፣ መልስልሃለሁ። ፍቅር ምን ሆነሻል? እንደዚህ ይደረጋል? እንዲ ምንድን ነው? አይ አንተም እኮ ልክ እኮ አልሰራህም እኮ
አቦ በጠበጥከኛ አንተም ራሱ እንጂ ምንድነው እንደዚህ? አረ ለማሳ ፍቅረኛ ይብለህ ከያዝክ ታዲያ ሌላ አያስፈልግም። በጣም ይገርማል እንጂ ምንድነው? አይ ልክ እየሰራህ ስላልሆነ ነው፣ ልክ እያደረግክ አይደለም። ምንድነው ፍቅረኛ ይብለህ ከያዝክ ሌላ ሰለማንዩም ልክ እየሰራህ አይደለም ማለት ብታስተካክለው ጥሩ ነው። እንደ ወንድምነት ነው። ይቅርታ ደግሞ እኛ ካበላሸንባችሁ። እስቲ እናንጣ በእናት ካሜራ አቶ እንዴ፣ ከትዳር በፊት የነበረ ፍቅረኛ እንዴ? ምን ማለት ልክ ነው? ምን እንደምትሉት እናንተ ተመልካቾቻችን። እሱ እኮ እያለ ያለው ከትዳር በፊት አይደለ ወይ? ምን ችግር አለው ነው የሚላት። እኔ እንጃ፣ እኔ አግባብ ነው ብዬ አላሰበም። ደግሞ ምንም ደግሞ እንትን የሚለው ነገር የለም ታውቃለህ። ድንጋጤ ምናምን የለበትም ታውቃለህ። በቃ ከትዳር በፊት አይደለ። እኔ እንጃ ብቻ እኔ ልክ አይመስለኝም። ለማንኛውም ለቻናል አዲስ ከሆናችሁ ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቻናል ቤተሰብ ትሆናላችሁ። የዚህ ቻናል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም እዚህ ጋር እናብቀው። ባባይ ቻው።